ድንገት በአዳራሹ የጥይት ሩም ጀመርን አዳራሹን በጩኸት ተሞላ ሁኔታው እጅግ አስደንጋጭና አስፈሪ ነበረ እውነት ለመናገር መጀመሪያ ርችት ነበር የመሰለኝ የሆኑ ሰዎች በአዳራሹ መተኮስ ጀመሩ በህንፃው ላይ ቦምቦች ተጣሉ ተቀጣጠሉ ፈሳሽ ኬሚካሎች በስፍራው ተጣሉ አስደንጋጭና አስፈሪ ነበር የነበረው ና ጩኸት በቃላት አልታስቀምጠው አትችልም ይህ አሰቃቂ ነው የሚ የሚመስል ነበር

እነዚህ የአንድ የ ሰባት ሰዎች ህይወት ከቀጠፈው በመስኮ በሙዚቃ ድግስ ላይ ታጣቂዎች ካደረሱት ጥቃት በህይወት መትረፍ የቻሉ ናቸው በሩሲያ ዋና ከተማ ሞስኮ በተፈጸመው ና እስላማዊ መንግስት ኃላፊነቱን በወሰደበት ጥቃት የበርካቶቹ ንጹሐን ህይወት የቀጠፈ አሳዛኝ ክስቶት ሆኖ አልፏል ከጥቃቱ እንደ ድል ሆኖ በህይወት መትረፍ የቻሉ ዜጎችም ለከፍተኛ ስነ ችግር መዳረጋቸውን እየገለጹ ነው አሁንም ከድንጋጤ ስሜት መላቀቅ እንዳልቻሉ ነው የሚናገሩት ማጋሪታ ጥቃቱ በተፈጸመበት አዳራሽ የነበረ ሲሆን ከቀናት በኋላም ሁኔታው ከአይኗ ሲሰማና ከአእምሯ ለሰከንድ ሊጠፋ እንዳልቻለ ትገልጻለች እኛ ላይ ቀጥታ እየተኮሱ ነበር ስፍራው ላይ ስለነበረው ሁኔታ በቃላት መግለጽ በጣም ከባድ ነው ከተፈጠሩ አስደንጋጭ ክስተት በኋላም ወደ ቤቴ ሄጄ ልጆቼን አቀፍኳቸው መትረፌን ማመን አልቻልኩም ነበር ልጆቼን አቅፌ የማውሮም የምጠይቀውም ጥቃቱ ነበር ልጆቼም በጣም ፈርተው ስለነበረ ማሚ ማሚ ቀፊኝ እያሉ ሲያለቅሱ ነበር ለቀናት በከባድ ራስ ምታት ምክንያት እንቅልፍ መተኛት አልቻልኩም ሁኔታው አሁንም ከአይኔም ከጆሮም አልጠፋም ይህ ደግሞ ለከባድ ጭንቀት ዳርጎኛል ሩሲያ ከጥቃቱ ጋር በተያያዘ አራት አጣቂዎችን ጨምሮ በድምሩ 14 ሰዎች ማሰሯን አስታውቃለች ጥቃቱን አድርሰዋል ተብሎ የተያዙ ተጠርጣሪዎችም የካዛክስታን ተወላጆች መሆናቸው ል የሩሲያ ባለስልጣናት እንደገለጹት ከሆነ ተጠርጥረው ከተያዙት ውስጥ ቢያንስ ሁለቱ ጥቃቱን በማድረስ መሳተፋቸውን አምኗል የሩሲያ ምርማሮች በጥቃት የተከሰሱ ግለሰቦች ቤተሰቦች ላይ ምርመራ ማካሄድ መጀመራቸውንም አስታውቋል ፋሪዳን ሻምሸዲን ጥቃቱን ካደረሱ አራት ታጣቂዎች መካከል አንዱ ሲሆን ጥቃቱ መፈጸሙን አምኗል የሽብር ጥቃቱም ለገንዘብ ሲል መፈጸሙን ለፖሊስ በሰጠው ቃል ተናግሯል ግለሰብ በተለያዩ ማህበራዊ ሚዲያዎች ስሙን በመቀያየር ሲጠቀም እንደነበረም በምርመራው ወቅት ተገልጿል ፋሪዳን ማንነታቸው ከማያውቃቸው ሰዎች በቴሌግራም ከአንድ ወር በፊት ትእዛዝ መቀበሉንና ወደ ቱርክም ማቅናቱን እንዲሁም ከአጋሮቹ ጋር ወደ መስኩ መመለሱን ተናግሯል በካራኩስ ምን ነበር ያደረግከው ሰዎች ላይ ተኩሻሉ ለምን ነበር ጥቃቱን ያደረስከው ለገንዘብ ስን ያደረግኩት ምን ያህል ብር ነው የተከፈለ ማን ውስጥ ጥቃቱ እንድትፈጽም ያዘዝህ አምስት መቶ ሺህ ሩብል ነው ለመቀበል የተስማማሁት ሰዎቹን አላቃቸውም ወደ ገንዘብ ካርዴ ነው ያስገቡልኝ መጀመሪያ የማላቆ ሰው ነው በቴሌግራም ያዋራኝ እና አንድ ሚሊየን ሩብል እንደሚከፍለኝ ቃል ገቡልኝ እናም ጥቃቱ እንድፈጽም ጠየቁኝ እኔም ተስማሙ ግማሹን ገንዘብ ተቀበልኩኝ በሩሲያ መዲና ሞስኮ ክሮኩስ መዝናኛ ስፍራ በደረሰ የሽብር ጥቃት እስላማዊ ስቴት የተሰኘው የሽብር ቡድን ሀላፊነት መውሰድን የገለጸ ሲሆን ፕሬዚዳንት ቪላድሚር ፑቲን ግን በሽብር ጥቃቱ ላይ ዩክሬንን ጨምሮ ሌሎች ሀገራትን ተጠያቂ እያደረጉ ነው የሩሲያ ፌዴራል ሴኩሪቲ ሰርቪስ ዛሬ ባወጣው መረጃ አሜሪካ ዩናይትድ ኪንግደም ና ዩክሬን በመስኮ ከተፈጸመው ጥቃት ጀርባ እጃጀው አለበት ሲል ገልጿል ከሞስኮ በተደጋጋሚ የሚወጡ መረጃዎች እንደሚጠቁሙት በደረሰው ጥቃት የዩክሬን ባለስልጣናት ስለ አደጋው ያውቁ እንደነበር የሚያሳዩ ናቸው ቢባልም ኬፍ አሁንም ድረስ የሚቀርብባትን ወቀሳ እያስተባበለች ትገኛለች ከቀናት በፊት ታጣቂዎች በአውቶሚክ የጦር መሳሪያ ና በቦምብ ባደረሱት ጥቃት የሟቾች ቁጥር 137 የተሻገር ሲሆን የቆሰሉ ሰዎች ቁጥር ደግሞ ከ150 ማለፉ ነው የተነገረው ይህ የሽብር ጥቃት እንደሚደርስ አሜሪካ ከወር በፊት በሩሲያ ህዝብ በተሰበሰበ ስፍራ የሽብር ጥቃት ሊደርስ ይችላል ስትል ቅድመ ማስጠንቀቂያ መስጠቷም ይታወሳል ሀገራት መሰል የሽብር ጥቃቶች ፍንጭ ሲኖሩ መረጃን የመለዋወጥ ባህል መኖሩም እንዲሁ አለም አቀፍ ተሞክሮ ሆኖ ቆይቷል